የኢትዮጵያ መንግስት ደግሞ የነሱ መስፋፋትና ማደግ የሚፈልግ ስለሆነ ስለዚህ በጤናም ደረጃ ጠንቅ ነው በፍልስፍናም ተቀባይነት የለውም በኢትዮጵያ ህግም አንቀጽ 69 ወንጀል ነው ይሄን ዲዮን ደግሞ መንግስት አይፈልግም ለምን መንግስት የአሜሪካ ጥገኛ ነው የአሜሪካንን አስተሳሰብ ነው የሚያራምደው አንድ ያለው ማህበር በአለም ላይ ብቻኛው ስለ ኢትዮጵያ ዝም አንልም ነው ይሄንን ማህበር እንኳን ማናቀ በትምህርት ቤት ውስጥ ሴክሹዋል ኮምፕሬሲቭ ሴክሹዋል ኤጁኬሽን እየተሰጠ ነው ብለን ብዙ ጊዜ ጮህናል ለምንድን ነው ትምህርት ሚኒስቴር ያለውን ማናስለውጥ የትምህርት ፖሊሲውን ምንም አያመጡም ብሎ አይደል ጠቅላይ ሚኒስትሩ እዛ መናፈሻው ላይ መሬት ላይ ሬምቦን ያደረገው የሳምንት አያልፍም ተዋቸው ነውና ይሄ ደግሞ ንቀት ስለሆነ እኔ አንከረን አቋም ያለው ለውጥ ለናመጣ ይገባል የመጀመሪያ በ2003 ተሰራ 13000 ነበሩ 2005 30000 ገቡ ከዛ ስለ ኢትዮጵያ ዘማን ለም ሲመሰረት በ2011 ደግሞ 100000 ገብቷል በምዕራፍ 20 ቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ ስለዚህ እኮ ዋልታና ፋና ቋን ዘገብም ይላል በይፋን ዘገብም ያልተወሰነ ማለት በምትወልጁ ልጅ ላይ ጾታውን አትወስኝ የሚወለዱ የአሜሪካን ልጆች በሙሉ ምንድናቸው ግብረ ሰዶም ናቸው ጾታ ወንድ ወይንም ሴት ነው ጠቅላይ ሚኒስትሩ ወጥቶ እግዚአብሔር ኢትዮጵያን ይባርክ ካለ ሁሉም ካድሬ ተነስተው ኢትዮጵያን ይባርክ ይላል አሁን የባህል ሚኒስቴሩ ባህል አጥፊ ነው እንጂ ባህልን የሚጠብቅ አይደለም ቀጄላ እንደውም እኮ መረጃ መስጠት ያለበት እኮ ከላይ ወደ ታች ነበር አሁን እኮ ከስር ወደ ላይ ነው የሚሄደው ማህበራዊ ድህረ ገጹ ባይኖር ኖሮ እኮ መንግስት ከዚህ በላይ ትውልዱን ያጠፋው ነበር ትውልድን የሚያስተካክል ሳይሆን ትውልድን እየነቀለ ችግኝ የሚተክል መንግስት ነው ያለን ልክ ዘመድኩን የጮሆን ጮት እኮ መንግስት ነበር መጮህ የነበረበት ቁማር ቤትን ማጥፋት የነበረበት ግን ቁማር ቤትን የሚያስፋፋው ማን ነው ፖለቲካ ማድረግ የለብሽም ችግኝን መትከል ውሸትም ዋሸት የለብሽም ኢን ቢሊየንስን ተክላለን ብለሽ መጀመሪያ ስብእናን እንትከል መጀመሪያ ፍቅርን እንትከል መጀመሪያ ኢትዮጵያዊነትን እንትከል ግብረ ሰዶምን ያስፋፉ ችግኝ ተክላለው ማለት ለኔ ቀልድ ወይዘሪትም ወይዘሮም አይደለም ያለችው ባለስልጣን የለችም እነሱን የልብ ልብ የሰጠው የሳምንት ጮታችን ነው ሰላም ጤና ይስጥልን ውዴኛ ቲቪ ተመልካች አድማጮቻችን እንደምን ቆይታችኋል ይህ በዚህ ሰሞን የተሰኘ ፕሮግራማችን ነው በዚህ ፕሮግራማችን የተለያዩ ሰሞንኛ መረጃዎችን እያነሳን ከእናንተ ጋር ቆይታ የምናደርግበት ፕሮግራማችን ነው ለዛሬ ደግሞ እንግዲህ ከሰሞኑ በከፍተኛ ሁኔታ ሲዘዋወር ወይም ደግሞ በተለያዩ የሶሻል ሚዲያዎች ላይ በሰፊው ሰዎች ሲቀባበሉት የነበረው አንድ ጉዳይ አለ ይህም ከሰሞኑ ሀገራችን ውስጥ ትልቅ ፈተና የሆነ የመጣውን የግብረ ሰዶማዊነትን ጉዳይ ነው እንግዲህ አንዳንዶች ይሄንን ማድረግ ጉዳዩን በከፍተኛ ሁኔታ ለማስተዋወቅ እየረዳ ነው የሚሉ አሉ ለዛሬው ግን በዚህ ጉዳይ ላይ ለረጅም ጊዜ ከፍተኛ ትግል ሲያደርጉ የነበሩ ጉዳዩን ተቃውሞ ስለ ኢትዮጵያ ዝም አንልም በተሰኘ እንደውም በዚህ ድርጅታቸው በሰፊው እናቃቸዋለን ለቤታችን ደግሞ ቤተኛ ናቸው ወይም ቤተሰብ ናቸው ዛሬ ቆይታ የምናደርገው ከዚህ ሐሳብ ጋር ነው ከመምህር ደረጀ ጋር ይሆናል አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ ትግስት አስቻለው ነው መልካም ጊዜ ይሁንላችሁ መምህር እንኳን ደህና መጡ እንኳን ሰላም ቆየሽን አላን እስኪ እንደው ብዙ ሰው ያው የኛ ቤተሰቦች ያቆታል ግን እንደው ለማስታወስ ያህል አይ በቃ መምህር ደረጀ ዘወይንዬ በቂ ነው ይሄንን ያበርክተን አሜን እንግዲህ ከሰሞኑ እርሱ ከ10 አመት በላይ በዚህ ጉዳይ ላይ 15 አምስቱን ቀነሽው እንግዲህ ከዛም በላይ እንግዲህ ሐሳቡም ሲብላላ ከዛ በላይም ረጅም ጊዜ የፈጀ ጉዳይ እንደሆነ ይስማኛል እንደው በግልም ማለት ነው ምንድነው ነገሩ አሁን በዚህ ደረጃ እንደዚህ እንዲወጣ ያደረገው ነገር ምክንያቱም ምንድነው በቀድመን ተናግረናል ነገሮቹ ስር እየሰደዱ እንደሚሄዱ አስከፊ ነገር እንደሚመጣ በብዙ ጊዜ ጮህናልና ያልጮህንበት ጊዜ የለም አሁን ሁሉም ጋር እየተነካ ነው ክብሩ እየተነካ ነው ማንነቱ እየተነካ ነው ስብእናው እየተነካ ነው የኛ ሰዎች ዝም ሲሉ እነሱ ቲክቶክ ላይም እየወጡ በቃ ነውራቸውን እንደ ክብር አድርገው ሲያሳዩት ያለሽ ወንዱ ሴት ሆኖ ሲቀርብ ሂማኔር አድርጎ ሲቀርብና ጸያፍ ቃላቶችን ሁሉ ሲናገሩ ታያለሽ በቃ አንዴ ለማይረባ አእምሮ አሳልፎ እግዚአብሔር ስለሰጣቸው ምንም ብትያቸው ሊሰሙ አይችሉም ይሄ እንደ ፈርዖን የደነደነ ልብ እንደ በልዓም የታወረ ልብ ስለሆነ ያላቸው ለመመለስ ፍቃደኛ ያልሆኑ አንዳንዶቹ ደግሞ ተጸጽተው የሚመለሱ አሉና ድርጊቱ በሂደት እየተስፋፋ ኢትዮጵያ ውስጥ የኢትዮጵያ መንግስት ደግሞ የነሱ መስፋፋትና ማደግ የሚፈልግ ስለሆነ የሚያበረታቸው የሚያግዛቸው ስለሆነ ወደ ገሃድ እየወጡ ነው ያሉትና
ሬስቶራንት ውስጥ የሚሰሩትን ሰዎች ስልጠናዎችን የመስጠት ሆስፒታል ሲወለዱ ጾታን ሞላሜ ማለት ወንድ ሆኖ ቀሚስና ቦርሳ ይዞ የፋሽን ሾው የማሳየት ይሄ ሁሉ የድፍረት የመጣው ከመንደነው መንግስት ምንም ስለማያደርገን ህዝቡን ደግሞ ቢንጫጫ አንድ ሳምንት ነው ከዛ ይዘለል አይደለም ከሚላኳያ የመጣ ነው ግን መጻፍ የድፍረት ኃጢያት እንዳይገዛኝ እኔም ባሪያን ጠብቅ ይላል ቅዱስ ዳዊትና ይሄ ከኃጢያትም በላይ የድፍረት ኃጢያት ነው እየተከናወነ ያለውና ሰው ጋር እየሰማ እየደነገጠን ያለው ግን አካሄዱ አሁንም ግብረሰዶምን ቃወማለሁ መፈክር መሆን የለ ለምንም ይቃወመው እንትኖቹ ነጥቦች አንድ ቻሌንጅ የለቀቅነው አለና ምክንያት ያስፈልጋል እኛ ኢትዮጵያውያን ነን ኢትዮጵያውያን ስንሆን ሃይማኖት አለን ታሪክ አለን ባህል አለን እሴት አለን ወግ አለን ማንነት አለን ስለዚህ ስብዕናችን ስለማይፈቅድ ግብረሰዶምን እንቃወማለን በመክንያት ነው እንቃወመው ለምን ቢባል በሃይማኖት የተወገዘ ነው የጤና ጠንቅ ነው ኤፒታይቲስ ኤ ኤን ዲ ቢ ያመጣል የጉሮሮ ቂጥኝና ጨብጥን ያስይዛል ካንሰርን ያስይዛል መካንነትን ያመጣል ዲፕሬሽን ውስጥ ይከታል ስለዚህ በጤናም ደረጃ ጠንቅ ነው በፍልስፍናም ተቀባይነት የለውም በኢትዮጵያ ህግም አንቀጽ 69 ወንጀል ነው ስለዚህ በባህል አጸያፊ የሆነውን ይሄንን ክፉ እኩይት ድርጊት ከሰማይ እሳት ያወረደውን እንቃወማለን ምክንያት አለን ተቃውሟችን እስከምን ድረስ ነው እንቃወማለን ብለን የምናቆም ሳይሆን በኢትዮጵያ ህግ ይቅርታ ከማያሰጣቸው ህጎችስ መደመር መቻል አለበት የኢትዮጵያ ህግ አንቀጽ 69 ተመሳሳይ ጾታ ግንኙነት ነው የሚለው ሰው ግን ብቻውንም ግብረሰዶም መሆን ይችላል ኦራል ሴክስ አናል ሴክስ ግብረሰዶም ነው አሁን ትራንስጀንደር ለሚያደርጉ ሰዎች ጾታቸውን የሚቀይሩ እኮ ግብረሰዶማውያን ናቸው ግን በኢትዮጵያ ህግ በምን ወንጀል ነው የሚከሰሱት ህጉ ላይ የለም ይሄንን ህግ ማስቀየርና ይቅርታ ከማያሰጣቸው ከዚህ በፊት ይቅርታ ከማያሰጣቸው እንዲደመር በሚኒስትሮች ምክር ቤት ተወስኖ በተወካዮች ምክር ቤት ሊጸድቅ ሲል ነው እንዳይጸድቅ የተደረገውና ይቅርታ ከማያሰጣቸው ልክ እንደሙስ አሁን ዓለም አቀፋዊ ተጽዕኖ ነው እርዳታዎችን ምክንያት የኢትዮጵያ ተወካዮች ምክር ቤት እንዳይወስን እንዳያጸድቅ ተደርጓልና ጥያቄው ልክ እንደ ሙስና እንደ ሽብርተኝነት ይቅርታ ከማያሰጣቸው ህጎች ውስጥ መደመር መቻል አለበት ይህ እንዲሆን ደግሞ መንግስት አይፈልግም ለምን መንግስት የአሜሪካ ጥገኛ ነው የአሜሪካንን አስተሳሰብ ነው የሚያራምደው እድሜውን የሚያራዝመው በአሜሪካ መንግስት ትንፋሽ ነውና ይህን ድርጊት አሜሪካ ደግሞ እንዲስፋፋ ኢትዮጵያ ውስጥ ስለምትፈልግ ጉዳዩ ስር እየሰደደ መጣ እንጂ ቆይቷል የተናገርነው በ2003 ቪሲዲ አምጥተናል በ2005 ቪሲዲ አውጥተናል ከዛውንም በየጊዜው በተለያዩ ዩቲዩቦች ሆናል በቴሌቪዥን ሆናል ውጭ ሀገር ሆናል ፌስቡክ ላይ ሆናል ጋዜጣ መጽሔት ላይ ሆናልና ከዚህም በላይ ይመጣል አሁን ይሄ ምንም ማደል ከዚህ በላይ እንደውም መብታችን ነው ብለው ሰላማዊ ሰልፍ ለመውጣትና መንግስትም ድጋፍ ሊያደርግላቸው ጥበቃ ሊያደርግላቸው ይችላል ህጉ ይለወጥልን የሚል ጥያቄም ተደራጅቶ ሊያመጡ ይችላሉ ለምን በህቡ እየተንቀሳቀሱ ነው ኢትዮጵያ ሌዝቢያን አሶሲኤሽን ኢትዮጵያ ውስጥ እንዳለ ተናግረናል አፍሪካን ሌዝቢያን አሶሲኤሽን እገዛ እንደሚያደርግላቸው ተናግረናል እቺ ፕሮፌሰር የሆነችው ሌዝቢ ስልጠናዎችን እንዴት አድርጋ ጀርመን ላይ ስትሰጥ የነበረች መንግስት ያውቃታል እዚህ መታ ምን አይነት ስራ እየሰራች እንዳለ ፌሚኒስት እንዴት እንደተስፋፋ ሴታዊነት እንዴት እንደተስፋፋ የምናውቀው ጉዳይ ነውና መሰረታዊ ለውጥ የሚያመጣ ነው እንጂ ከአንድ ሳምንት በኋላ ደግሞ ሌላ አጀንዳ ይሰጥሽና ይሄንን ተተሪና ወደ ሌላ አጀንዳ ትሄጃለሽ አሁን የኢትዮጵያ ጉዳይ የሳምንት የወቅት ጉዳይ ሆነ እንጂ ሁሌ ሁለተኛ አካሄዳችን ግለሰባዊ ከመሆን ተቃውሞይ መሆን አለበት እንደ ተቋም ካልተንቀሳቀስሽ በስተቀር አትችይም እነሱ እኮ ዌል ኦርጋናይዝድ የሆኑ ቢሊየነር የሆኑ ሲስተሙን የዘረጉ ተጽዕኖ ፈጣሪ ታዋቂ ሰዎችን ባለሀብቶችን አርቲስቶችን ኳስ ተጫዋቾችን ሳይንቲስቶችን የያዙ ናቸው ጥቂት ሆኖ መስመሩን ዘርግተዋል እኛ ግን በግል ነው የምንጮኸውና ብዙ ሆነን ሳለን መደራጀት አልቻልንምና አንድ ያለው ማህበር በአለም ላይ ብቸኛው ስለ ኢትዮጵያ ዝም አንልም ነው ይሄንን ማህበር እንኳን ማናገዙ አሁን ዛሬ ፌስቡክ ላይ ሁሉ የሚጮኸው መጥቶ አግዞታል አልጮኸም ስለ ኢትዮጵያ ዝም አንልም ፕሮግራም ልንሰራ ስንል ተዘጋብን እንዳታደርጉ ተደረገን ስንል ማነው አጠገባችን የጮኸው የለም እና አንድ ካልሆን ካልጠነከርን እቅዶችን ይዘን ካልሰራን በስተቀር ይሄ ፌስቡክ ላይ ወተን ግብረሰዶም እንቃወማለን ከዛ በኋላ ወደ ሌላ ነው የሚሄደው እና እኔ ወደ ተቋማዊ አሰራር ብንመጣ በእቅድ የተመራ አሰራር ለውጥ የሚያመጣ አሰራር ለምሳሌ ሰላማዊ ሰልፍ ከሆነ ስለ ኢትዮጵያ ዝም አንልም ሰላማዊ ሰልፍ አዘጋጅቶ እንቅስቃሴ ማድረግ
بغاره هونن على بلزيا ياسر شال شبر لتفترين او بتفلقي فانونش بتفلقي ديلا سيامي ستو سربيت نمي كتونا ماستوال اندي غاردن ياسفلقالنا تنقاكي اندي طبقن ياسفلقالنا يا كال هونا اكايدو يسامنت يوننا كذا يقرا للناسو كن سراچون يسرالو بكورونا ساعتهم اكو يسرو نبر اني التناغركم بكورونا ساعت اديس ابا وست ريشن يتسطاتچو نو ጸጥነ ያሉት ለምንድን ነው ያኔ ሁሉ ማብሮን ያልጨው? እና አሁን በጣም ከባድ ነው በትምህርት ቤት ውስጥ ሴክሹዋል ኮምፕሬሲቭ ሴክሹዋል ኤጁኬሽን እየተሰጠ ነው ብለን ብዙ ጊዜ ጮህናል። ለምንድን ነው ትምህርት ሚኒስቴር ያለውን ማናስለውጠ የትምህርት ፖሊሲውን? ለምን ግብረገብ እንዲሰጣ እናደርገም? ከጮህን እኮ መሰረታዊ ለውጥ አባቶቻችንን ለምን አንጠይቀም? ለምንድን ነው መስጊድ ሄደን ማንጠይቀው? የሙስሊሙን ምክር ቤት ለምን ደስ ቅዱስ ሲኖዶስ ካቶሊኩን ጋር ፕሮቴስት ለምን ደው ይሄንን ጉዳይ ለምን ደው ማስጮህት ብለ ለምን ደው ማንጠይቀው? ለምን ደው ዝም የሚሉት? ለምን ትውልዱናስ ይሄን እኮ የሚያደርጉ ሰዎች ሃይማኖት ያላቸው ናቸው ባንድም በሌላ ሃይማኖት ውስጥ ያሉ ለምን አናስተምራቸው? ለምን ከሞታ እናተርፋቸው? ለምን ከተሳሳቱበት መንገድ አንመራቸው? ለምን ደው ፓስተሩ ማይጮህ? ለምን ደው ኡስታዙ ማይጮህ? ለምን ደው መምህሩ ማይቄሱ ማይጮህ? ምንክሱ ማይጮህ? በዚህ ጉዳይ ለምን ለተወሰኑ ሰዎች እንሰጣለንና የጋራ ጩኸት አድርገን የጋራ አሰራር አድርገን መሄድ ይጣበቅብናል? አበለ በዚያ እየከበደብን እየከበደብን ነው የሚመጣው። ምንም አያመጡም ብሎ አይደል ጠቅላይ ሚኒስትሩ ዛ መናፈሻው ላይ መሬት ላይ ሬምቦን ያደረገው? በቃ አንድ ሳምንት ጩኸለሽ ወይ አንድ ሁለት ሶስት ዩቲዩብ ይጮሃል ከዛ ጸጥ ይባላል። የሳምንት አያልፍም ተዋቸው ነውና ይሄ ደግሞ ንቀት ስለሆነ እኔ ጠንከረን አቋም ያለው ለውጥ ለናመጣ ይገባል ላለው። ሌላው ከዚህ ቀደምም ይሄ ጉዳይ አዲስ ነገር አይደለም። እኔ እንኳን ከአምስት ከስድስት አመት በፊት አንድ ከዛ በፊት ነው የተጻፈው መጽሐፉ ምናልባት መምህር ሊያውቁት ይችላሉ። ማሃሊያ ማሃሊያ ዘካሳንችስ የሚል መጽሐፍ አለ። እዛ ላይ በተለይም ከዚህ ከግብረ ሰዶም ጋር ተያይዞ ያገኛቸውን ሰዎች ሪሰርች ሰርቶ ነበረ። በዛ ጊዜ እንኳን ከ35000 በላይ የሚጠጉ ዜጎች ነበሩ አንድ ላይ ማህበር አላቸው በውጪ ሀገር የትላልቅ ሰዎች ወይም ግለሰቦች ባለሀብቶች የሚረዳ ማህበር ነበር። እና ግን እንደልባቸው በዛን ጊዜ እንደልባችን እንቀሳቀሳለን እርስ በርሳችን መጋባት የተለያዩ በቃ እንደማንኛውም ሰው ነው የምንኖረው እና ያን ያህል የሚያሰጋን ነገር የለም። የሚገርመው በዛ ጊዜም እንኳን መንግስት የሚደግፈው ነው ያን ያህል ተጽዕኖ የሚያሳድርብን ጉዳይ የለም ብሎ አንድ እንደውም ስሙ ከወንድ ስም ወደ ጠላለች የሚል ስም ተሰጥቶት ነበር። አጠለል አመሰግናለሁ መምህር። ስለዚህ እንግዲህ መንቀት ከነበረብን ያኔ መንቀት ነበረብን ማለት ነው። ያኔ እኔ ሳነቦ መጻፉ እንደተአመር ነበር እንዴ ውሸቱላ እስኪ መስለኝ ድረስ ማለት ነው። ስር ሰዶ እዚህ ደረጃ አሁን እንግዲህ ጋሃዱን ያያየነው ነው ማለት ነው አይደል? ልክ እንደመት ታይቶ እንደውም ከነውሩ በላይ ጥቅሙን ለመግለጹላ ለማስተማሩላ ጥረት እየተደረገ ነው። ከዚህ አንጻር አንዳንድ ሰዎች ምን አይነት ጥያቄ ያነሳሉ? የሃይማኖት አባቶች ቤተክርስቲያን ስንሄድ መማር ነበረብን በግልጽ እየተማርን አይደለም፣ ነገሩን እያወቅን አይደለም። ስለዚህ ስለ ነገሩ ዝም ከማለት በላይ ነገሩን በጋህድ አውጥቶ ለልጆቻችንም ለወንድሞቻችንም ማስተማር አለብን ብለው ያነሳሉ። አንዳንዶች ደግሞ ነገሩን በዚህ ደረጃ ማግነን ማስተዋወቂያ መስራት ነው፣ እነዚህን ሰዎች ማስተዋወቅ ነው ብለው የሚናገሩ አሉ። ደርሶ ይታመድ መልካም። ከዚህ መጽሐፍ በፊት የአዲስ አበባ የሰዶም ነፍሳት የሚል መጽሐፍ ተዘጋጅቶ ነበር እና ከዛም የአዲስ አበባ ጉዶች አሉ፣ ሮዝ አለ፣ ብዙ አሉ። እኔንም ኢንተርቪው አድርገው መጽሐፉን የሰሩም ሰዎች አሉ። አጠለለንም አውቀዋለሁ። አሁን ሞቷል፣ አዲሱ ይባላል። አጠለለ እንግዲህ 8 ጊዜ አግብቶ የፈታ ነው። ሴት ነው፣ የወንድ ሴት የሆነ ነው። ስም የሚያወጣ እሱ ነው። ለዲያስፖራዎች ወንድ የሚያዘጋጅላቸው እሱ ነው እና ተስፋ የሚባለው 17 ወንድ ሲያገባ 17ኛ ወንዱ ነው የገባው። ማነው ሚስቱ ነው የገባው? አጠለል ነው። እና አጠለል እንግዲህ ዋጋ ከፍሎ በእኔ ላይ ደግሞ በፊልም ደረጃ ነው ትውልድ ይዳን በእኛ ይብቃ እኔ ይሄው እንደዚህ ያተረፍኩት ነገር የለም ኤችአይቪ እና ያተረፍኩት በሽታ እና ያተረፍኩት ልጆቻችሁን ጠብቁ ብሎት ሲናገር ነበር። እና እንደውም አንዴ መኮንኖች ክበብ ፕሮግራም ተዘጋጅቶ ከትግራይ ነው ባለስልጣኑ መጥቶ በጣም አውጥተው ስብርብር አድርጎ ልብሱን አውልቀው ሜዳ ላይ ጥሎት በፓንት ብቻ አስቀርተውት ደውሎልኝ ነበር። እና ከኤሊያና ጋር ሆነው ደውለውልኝ አግኝቻቸዋለሁ። በመጨረሻም በሞዛይክ ነበር ቀረጻ፣ ፊታቸው እንዳይታይ አድርገን ነበር። ፊት በሌላ ቴክኖሎጂ ፊታቸው እንዲገለጥ አድርገው እንዲታወቁ አድርገው መጨረሻ
ያሰቃዩት ነበር እሱም ተማታና እስር ቤት ገብቶ እስር ቤት ነው የሞተው እስር ቤት ከገባሽ ያው ትላየ ነገር እንትሞቼን የሚመቻችልሽና በጣም ዋጋ ከፍሎ ነበር ንሳ ገብቶ ነው በነገራችን ላይ አጠለለ የሞተውና በ2005 ነው እሱን ፊልም የለቀቁት ስለ ኢትዮጵያ ዝም አንልም የሚል 32 አመት ነው ኤሊያና እና አጠለለ ዛ ህይወት ውስጥ የቆዩት ነብሩክቱ ነሪች 8 አመት ነበር የቆዩት ብሩክቱ ባይሴክሹዋል ናት ልጃ ከወንድም ከሴቱም ጋር መሆን የምትችልናትና ከዛ ህይወት ውስጥ ሰው ሞታለችና እነዚህ ልጆች እንኳን ያገዛቸዋል ነበረም በጣም ይገርምሽ ቆሎም ይገዛላቸው እንደዛ ዋጋ ከፍለው ትውልድ ዲዳን በእኛ ይብቃ ብለው እዚህ ህይወት ውስጥ ነበርን የስምንት አመት ሆነን የጀመርነው ተደፍረው ነው ግብረ ሰዶም ተፈጽሞባቸው ነው የጀመሩትና እባካችሁ አለ በውጭ ሀገርም በሀገር ውስጥም ነበርን እያሉ ሲናገሩ እንኳን ቆብ የሰጠ የለም ትኩረት የሰጠ የለም እንደውም በሱ ፊልም በጣም ብዙ ከስር ያለው 300 ሺህ ነው ያወጣው 45 ሺህ ብር ነው ያገኘው 255 ሺህ ብር የከሰርኩበት ነው ግን ሰዎችን ከዛ ህይወት ውስጥ እንዲወጡ ያተረፍኩበት ሁኔታ ነው ጸጥ ነው ያልነው አዚም ነው የተደረገብን ልክ ቅዱስ ጳውሎስ እናንተ የገላትያ ሰዎች ወይ እንዳታስተውሉ ማን አዚም አደረገባችሁ እንደተባለና እንግዲህ የመጀመሪያ በ2003 ተሰራ 13 ሺህ ነበሩ 2005 30 ሺህ ገቡ ከዛ ስለ ኢትዮጵያ ዘማንንም ሲመሰረት በ2011 ደግሞ 100 ሺህ ገብቷል ይሄንን سنናገር አንዳንዶቹ ማስፋፋት ነው ይላል ካለማውቅ የሚሏሉ አንዳንዶቹ ደግሞ በአላማ የሚሏሉ ብዙ ጊዜ ተናገር ያለው የእንግሊዝን ኮፒ ነው ያደረጉት እንግሊዝ ሀገር መጀመሪያ ስለ ግብረሰዶም የሆነ ሰው ስለሚገደል ጸጥ ተብሎ ድምጽ አልባ ገዳይ ወይንም በኔ ጥና ሳይለንት ኪለር ተብሎ የሚጠራ ነው ግብረሰዶም ዘመናዊ ቅኝ ግዛት ነውና ሞደር ነው ኮሎናይዜሽን ነው ግብረሰዶምና ታዋቂ ሰዎችን ተጽኖ ፈጣሪዎችን ባላብቶችን ከያዙ በኋላ ህጋ ያደረጉ ጋዝጋንግሪን ነው ጋዝጋንግሪን ጣት ላይ ካለ ካልተቆረጠ ወደ እጅ ወደ ሆድ ሄዶ ይገላል ስለዚህ እኛም ውስጥ እንዲነሳ አይፈልግም ትኩረትሽን ለሌላ ተሰጪና እነሱ ግን ውስጥ ውስጡን ሄደው ትኩረት አገኝተው ተጽኖ ከፈጠሩ በኋላ የሚፈለገውን ከያዙ በኋላ ህጋ ያደርገው ያውጁታል ያ ነው የነሱ አላማና ስለነዚህ ኮ ዋልታና ፋና ኳን ዘገብም ይላል በይፋን ዘገብም በኢትዮጵያ ህግ ወንጀል ብሎ ገናን ዘገብም የሚለው አሉና ፍጹም የተሳሳተ ነው ስለነሱ መናገር ስተት ሳይሆን ሰዎችን እንዲነቁ ማድረግ እንዴት አይነት አካሄድ እየሄዱ ነው ያሉት ህጻናት ልጆቻችን እንዴት ነው እየያዙ ያሉት ሴቶች ሌዝቢያኒዝም እንዴት ነው በዩኒቨርሲቲ እየተስፋፋ ያለው የግብረ ሰዶም ታይፕ ራሱ እኮ በጣም የተለየ ነው ቅድም እንዳልኩት እንዴት ነው የምንለያቸው እንዴት ወሰኑት ማንሳት እንችላለን ማለት አለ አሁን ሰው የሚያውቀው ግብረ ሰዶም ወንድና ወንድ ሴትና ሴት የሚለውን ብቻ ነው እንጂ ባለትዳር ሆኖ ግብረ ሰዶም በጣም ብዙ አለ ባይሴክሹዋል ይባላል ከወንድም ከሴትም ጋር የሚያደርግ አለ እነሱ አሁን ኢንተርሴክስ የሚሉት አለ ኢንተርሴክስ ማለት ፍናፍንት የምንለው ነው እነሱ ግብረ ሰዶም ይሉታል በእኔ ጥናት ደግሞ ግብረ ሰዶማዊነት አይደለም ለምን ፍናፍንትነት ሁለት ጾታ ሰው ፈልጎ የተወለደበት ፍጥረት አይደለም ፈልጎ ማንም አይፈጠረም አንቺ ሴት ልሆን ብለሽ አይደለም እግዚአብሔር በራሱ ነው የሰራሽ ደግሞ እግዚአብሔር ስራ ውብ ነው ሁልጊዜና ምክንያትም አላማም አለው ስድስት ጣት ያለው ይኖራል ጺም የሌለው ወንድ ይኖራል ጺም ያላት ሴት ልትኖር ትችላለች የድምጽ ልዩነት ሊመጣ ይችላል ይሄ የኤክሰፕሽናል ፍጥረት ነውና ተጣብቆ ሊወለዱ ይችላሉ ስለዚህ እነሱን ይላሉ እኛ አይሆንም እንላለን አሴክሹዋል የሚሉት አለ አሴክሹዋል ማለት ኦራል ሴክስ አናል ሴክስ ስለዚህ መደበኛ ግንኙነት ውጪ የሆኑት አሴክሹዋል ተብሎ የሚጠሩ አለ ኤልጂቢቲኪው አሁን ኪው አለ ኪው በጣም ከባዱ ነው ሌሎቹ በገዛ ፍቃድሽ የምታደርጋቸው ሲሆኑ ኪው ግን ኪውር የሚል ነው ያልተወሰነ ማለት ነው ይሄ አደገኛ የሰይጣን አካሄድ አሁን አሜሪካን በህጓ ላይ ያሰፈረችው ነው ያልተወሰነ ማለት በምትወልጁ ልጅ ላይ ጾታውን አትወስኝም ስለዚህ የሚወለዱ የአሜሪካን ልጆች በሙሉ ምንድናቸው ግብረ ሰዶም ናቸው ወላጅ መወሰን አይችልም ሁለተኛ ያልተወሰነ ማለት ሴት ሆኖ ገና ሆና ጾታይን አልወሰንኩም ልትል ይችላል ወንድ ሆኖ ገና ጾታይን አልወሰንኩም ልትል ይችላል ስለዚህ ያልተወሰነ ነው አንቺ ልጅሽ ላይ እኮ ሌላው ቀርቶ ወንድ ሆኖ እኔ ሴት ነኝ ካለ አንተ አትዩ ወንድም ሴትም አይደለም ካለም ዜም ልትዩ ነው ስለዚህ ጾታኛውና የማንነት መዘበር አረቅ ውስጥ ሆኖ በቃ ስለዚህ ትልቁ ያሁን አገራችንም ላይ በሆስፒታል ደረጃ ጾታ አልሞላም የተባለ ኪው ውስጥ እንዲገባ ነው ያ ማለት ምን ማለት ነው ለምሳሌ ኤልጂቢቲኪው ኤል ሲሆን ሌዝቢያን ጂ ሲሆን ጌይ ቢ ሲሆን ባይሴክሹዋል ቲ ሲሆን ትራንስጀንደር ጾታ ይቀየር አሁን ጾታ ይቀየር ኢትዮጵያውያኖች አሉ
ኢትዮጵያ ቢመጡ በምን ህግ ነው በምን ወንጀል ነው አቃቢ ህግ የሚከሳቸው? እስቲ ተለልክ ባለ ስልጣናት አሉ እስቲ መልስ ይስጡኝ። ያቃቢ ባለ አቃቢ ህግ ባለ ስልጣናት ዳኞች እስቲ መልስ ይስጡኝ። አንድ ሰው ትራንስጀንደር አርጎ ወደ ኢትዮጵያ ቢመጣ በምን ህግ ነው ወንጀለኝ ግብረሰዶም ነው ብሎ ሊከሱት የሚችሉት? የላትም ህጓ። ግን በውጪው ግብረሰዶም ብሎ መብታቸው ነው ተብሎ ኤልጂቢቲ ተብሎ ተቋቋመ። ከዛ ኤልጂቢቲኪው አይ ኤ ያለ የሰፉ ሄዱና ከሁሉ ከዚህ ሁሉ ከባዱ ኪው ነው። ምክንያቱም በቃ በገና እንደተወለድሽ ግብረ ሰዶም አርጎሻል፣ ህጉ ግብረ ሰዶም አርጎሻል። ወላጅሽም ባንቺ ላይ ስልጣን ስለሌለው በኪው ውስጥ ነው አንቺ የምትመዘገቢው ማለት ነው። አልተወሰነም፣ ያልተወሰነ ጾታ ስለሆነና ይሄ ነገር ወደ ሀገራችን ነገ እንዳይመጣ ምንድን ነው መከላከያችን? ዛሬ ላይ ካልገደብን፣ ዛሬ ላይ ካልጮህን፣ ዛሬ ላይ ህዝቡ እንዲነቃ ካላደረግን ነገ ወደ ሀገራችን መጥቶ ማንኛውም ሰው ጾታው እንዳይሞላ ቢል በኢትዮጵያ ህግ ወንጀል ማነውም ጾታ ወንድ ወይንም ሴት ነው። እኔ አንቺን አሁን ጾታሽ ምንድን ነው ካልኩኝ ግብረ ሰዶምና ጥያቄ ነው አይጠየቅማ፣ ወንድ ሴት ተብሎ ነው። ይሄ የራሱ ነገ ሊመጣ ይችላል። ለዚህ ነው በሆቴል ደረጃ ስልጠና የወሰዱ ሰዎች አንተ ወይንም አንቺ እንዳትሏቸው ተብሎ ስልጠና የተሰጠው። ገባሽ? ገባ ማለት ነው ሀገራችን። ይሄ እንዳይሆን ነበር ከዚህ በፊትም እባካችሁን አንድ ላይ ሆነን እንጩ፣ ቢሮ ከፍተናል፣ ተደራጅተናል፣ ይሄው ግንዛቤ ማስጨበጫ ልናደርግ ስንል ዘጉብን፣ እንዲያደረጉን በሞት ውስጥ ነው ያለ ነው እያለን እጮህን። ምን እናድርግ እንግዲህ? ሞታቸውን እንሙት፣ ጨዋታቸውን እንጩ፣ ሩጫቸውን እንሩጥ ብለን ለዘመናት ታገልን። አሁንም አልመሸም። ተስፋ ልንቆርጥ ስለማይገባ ኢትዮጵያ ፈጽሞ ይሄን ነገር የምትቀበለው ስላልሆነች በጣም ከባድ እንቅስቃሴ ትግል እናደርግ ይጠበቅብናል እንጂ የአንድ ሳምንት የፌስቡክ ጩኸት አይሆንም። ሌላው መምህር፣ እኔም ጥያቄ የፈጠረብኝ አንድ ጉዳይ አለ። ከግብረ ከእምነትም ባሻገር ከግብረ ገብነትም አንጻር ለዘመናት እንግዲህ የመጣንበት መንገድ ይህንን ነገር ለመቀበል የሚያደርስ ወይም የሚያስችል ስብዕና ተሰጥቶን እዚህ አልደረስንም። እርሶም እንደሚያውቁት ማህበራዊ ዘርፋችን ለምንድን ነው ዝም ያለው? በማን የሚንቀሳቀሰው ማህበራዊ ዘርፍ? ያው ዞሮ ዞሮ ከመንግስት ጋር ስለሚነቀም በቃ ጠቅላይ ሚኒስትሩ ከጮኸ እኮ ይጮኋሉ። ጠቅላይ ሚኒስትሩ ወጥቶ እግዚአብሔር ኢትዮጵያን ይባርክ ካለ ሁሉም ካድሬ ተነስቶ ኢትዮጵያን ይባርክ ይላል። በቃ ያንኑ ነው የሚያስተጋባው። በቀቀን ነው የሆኑት የኛ ባለስልጣናት እንጂ ትክክለኛው አቋም ቢሆን ኖሮ እኮ የባህል ፖሊሲ ሊኖረን ይገባል፣ የቋንቋ ፖሊሲ ሊኖረን ይገባል፣ ስያሜዎቻችን ሁሉ አገራዊ የሆኑ ስያሜዎች ሊኖሩ ይገባል። ሃይማኖታዊና አገራዊ የሆኑ በዓላቶች በደንብ እንዲከበሩ ይደረጋል። ግን እሱን እያጠፋን እኛ የውሃ ቀን፣ የአህያ ቀን፣ የቀለም ቀን፣ የማርች ኤት እያደልን እያከበርን አይደል ያለ ነው። የውጭውን ተጽዕኖ ነው እያደረግን ያለ ነው። እና ፊደሎቻችንን ስንረሳ ኢቢኤስ፣ ኢቢሲ፣ አርትስ ምናምን እንግሊዝኛ ፊደል ነው ያለው። እና ይሄ ሲሆን የትኛው ነው የቋንቋ ፖሊሲ ኑሮን ቁጥጥር ያደረገው? አሁን ሌላው ይሄ በካላንደር ጉዳይ ቅኝ ግዛት ተገዝተን አየር መንገድም ቴሌም ኤልፓም የትም ይጂ በውጭ ካላንደር ነው የሚቆረጠው፣ ግን በሀገራችን ውስጥ እየኖርን ያለ ነው። ከዛ አልፎ ደግሞ አሁን ሊፍት ላይ ስትወጪ ዘ ዶር ኢዝ ኦፕኒንግ። አሁን ለሀገራችን ለኢትዮጵያ ነዋሪ ነው ዘ ዶር ኢዝ ኦፕኒንግ። እናቶቻችን በምን ያውቁታል ኦፕኒንግ? እንዲህ በራሳችን ሲስተሙን የራሳችንን ማድረግ በር ይከፍታል በር ይዘጋል ሶስተኛ ፎቅ ነው ማለት ምንድን ነው የከበደን? ስለዚህ ይህንን የሚቆጣጠር የለም። ለምን ባህልን የሚያጠፋ አሁን የባህል ሚኒስቴሩ ባህል አጥፊ ነው እንጂ ባህልን የሚጠበቅ አይደለም። ቀጄላ ባህልን የሚጠበቅ አይደል፣ ስለ ባህል የሚጨነቅ አይደል፣ ስለ ሀገር ስለ ሰንደቅ ዓላማ የሚጨነቅ። ስለዚህ ማን ይቆጣጠራታል ሀገሪቷን? ቱሪዝም ላይ ብትይ ሴክስ ቱሪዝም ሲስፋፋ አንድ ወንድ አንድ ቱሪስት ከውጭ መጥቶ ሁለት ወንዶች ይዞ አደረ ስንል ማን ነው ቱሪዝም ሚኒስቴር የጮኸው የደነገጠው? እንዴ ቶቶ ቱርስ ሊመጣ አልነበር እንዴ? ከቺካጎ 7900 ዶላር ከፍለው አባላት ይዞ ሊመጣ አልነበር? መንግስት እኮ አይደለም የጮኸው፣ የህዝብ ጩኸት ነው። ቅዱስ ሲኖዶስ ላይ ቅዱስ ፓትርያርኩ ባሉበት ላይ ገብቼ ተናግሬ የሃይማኖት ተቋማት ጉባኤን አነጋግረን ሊቀ ጉባኤ ቀሲስ ታጋይ ታደለ እንዲያወግዙ ቅዱስ ሲኖዶስ እንዲያወግዝ ሰለስቱ ምዕተ ሃይማኖት የማህበራት ህብረት እንዲያወግዝ አድርገን ያደረግነው ህዝቡ ሆ ብሎ ተነስቶ ነው እንጂ ያስቀረው ሲፎክሮ አልነበር እንደ ቢቢሲ ላይ እኔም ስናገር እሱም ሲናገር አልነበር? እንመጣለን ማን ይከለክለናል ብሎ ሲሉ መንግስት መቻሌ እንደውም እኮ መረጃ መስጠት ያለበት እኮ ከላይ ወደ ታች ነበር። አሁን እኮ ከስር ወደ ላይ ነው የሚሄደው። ማህበራዊ ድህረ ገጹ ባይኖር ኖሮ እኮ መንግስት ከዚህ በላይ ትውልዱን ያጠፋው ነበር።
በተለያዩ ነገሮች ያጠፋል በፖርኖግራፊ አልጠፋንም እንዴ በቴክኖሎጂ አጠቃቀም አልጠፋንም እንዴ ስድ የሆኑ ሰዎችን ዩቲዩብ ላይ አታይም ቲክቶክ ላይ አታይም ሲናገሩ እንኳን ለአንደበታቸው ምንም የማይመስላቸው በቃ እናት አባት ጎረቤት ያለ የማይመስላቸው ከተለየ ዓለም የመጡ የሚመስሏቸው ሴቶችም ወንዶችም የሚናገሩት ንግግር ስታይ በጣም ታዝኛለሽ ንዚ ግብረሰዶሚያን ወጥተው በአደባባይ ሲናገሩ በሰዎቻቸው ምን ያክል እንደሚሸማቀቁ አስቢ የኛ ያብሮነት ተስስር ያለን ሰዎች ስለሆነ ያንዱ ሰው ጉዳት የኛ ጉዳት ነው ድሮኮ ለቅሶ አንዱ ቤት ሲኖር ሬዲዮ ልኮ አይከፈቱ እስከዚህ እንግዲህ ሬዲዮ መክፈቱ ኃጢያት ሆኖ አይደለም ግን ለየዛን ሰው ስሜት ከመጋራት ፎቶ ራሱ ይገለበጣል እንደዚህ ማህበረሰብ ውስጥ ያደገ ትውልድ ላይ እንደ አይነት ጋጦት ወን ወጥቶ ሲናገሩ ስታይ በጣም ታዝኛለሽ ይሄንን ማስተካከል የነበረበት መንግስት ነው መንግስት ግን ትውልድን የሚያስተካክል ሳይሆን ትውልድን እየነቀለ ችግኝ የሚተክል መንግስት ነው ያለንና ስለ ስብእናን እየነቀለ ችግኝ የሚተክል ታሪክ ባህል ማንነት እሴት ወግን እየነቀለ ችግኝን የሚተክል ኢትዮጵያነትን እየነቀለ ዘረኝነትን የሚተክል መንግስት ስለሆነ ያለን በዚህ ደረጃ ምን ቸገረው ትውልዱ ግብረሰዶም ሆነ ጠጪ ሆነ ቁማር ቤት አልተሰፋም እንዴ እንዶም እዚህ ጋር አንድ ነገር አስተውሱ መምህር ባል የመምህር ተስፋዬና በራና አንድ ቪዲዮ ያየው ነበር ችግኝ መትከል በራሱ የነሱ አንድ መገለጫ ነው ብሏል ከተሳሳትኩኝ እኔ ተረማለሁ እንዴት ነው የምታዩ ይሄን ነገር እና እሱ መንግስትንም ከመተቸት አንፃር ነው መንግስት እርሶ እንዳሉት እየሰራ አይደለም ብሎ ያምናልና አንዱ መለያቸው ይሄ ነው ችግኞችን በስፋት ይተክላሉ ብሎ ይናገራል በርግጥ ነገሩን በቀናነስ እንመለከተው ዛፎችን መትከል ችግኞችን መትከል ለጤናችን ጥሩ ነው ብለን ልንል እንችላለን ግን ሁሉ ጊዜም ደግሞ ምንነሳበት ሐሳብ ደግሞ ያድነናል አይደለ ምንነሳበት ዋናው ሐሳብ በቀንነት ካደረግነው ያው ቀናው መንገድ ይይዛል ነገሩ እንግዲህ ሌላ መንገድ ይዞም ከሆነ ደግሞ በዛው ልክ ያጠፋን ነው ማለት ነው ስለዚህ ስለምናደርጋቸው ነገሮች እንዴት እርግጠኛ ነን እንዴት እንለየው መልካሙን ነገር ችግኝ መትከል አንኮ ችግኝ መትከሉ አይደለም ክፋቱ ሰው የነቀልሽ ችግኝ አትትከይ ችግኝን ለሞተ ሰው እንጥላ ይሆናል ብለሽ ሰው ላይ አትቀልጂ ነው እንጂ ችግኝ መትከል እኮ ቤተክርስቲያናት ያመጣቸው አጻድ ነው የምትለው ቤተክርስቲያን ዛሬ ተጀመረ አይደለም ገዳማቶች ብትሄጂ እኮ በአጸል የተከበቡ መላእክት ይረቡባቸዋል ብለን የምንለው ነውና በደን የተተከሉ ናቸው ይሄ ዛሬ አይደለም ባህር ዛፍንም ቢሆን አጤ ምኒልክ ሲያመጡ ዛሬ አይደለም ስለዚህ ጥዶችን መትከል ቀድሞም የተለመደ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብያተ ክርስቲያናትን በመታነጽበት ሰዓት ዙሪያውን በአጸዶች የተሞሉ እንዲሆኑ ታደርጋለችና ያ ነው እንደውም እኔ በጣም መምር ዘመድኩን በቀለ ስለ ቁማር የጮኸውን ጩኸት በጣም ነው መጋራው ትውልዱ በቁማር የጠፋው በመቁረቢያቸው ሰዓት ላይ ቁማር ቤት የሚገኙ ተማሪው ሱሰኛ የሆነ ትምህርቱን የዘነጋ ማንነቱን የዘነጋ ነው መታየው ግን ባለስልጣን ሆኖ ስለ ቁማር ሲከራከሩ ደግሞ ታያለች ዋልታ ላይ ያ ጎበዝ ጋዜጠኛ ሲጠይቅ በመታይበት ሰዓት ታፍራለች እነዚህ ናቸው ኢትዮጵያን የሚመሩት ነው ኮሚቴው እነዚህ ናቸው ወይ ቦታ ይዘው ወንበር ይዘው ትውልዱን የሚመሩት ውጭ ሀገር ቁማር ስላለኛ ጋር ቁማር መኖር አለበት እንዴ ቻይናኮ አሽሽ ይዞ የተገኘውን ተሰቅለለ እንዴ በራሷ ህግ እኮ ነው ህግ ይወጣው ይወጣው ከሀገሪቷ ነባራዊ ሃይማኖት ሁኔታ ነው እንጂ የምታወጪው ሌላ ቦታ ስላለ አይደለም የምታወጪው አሜሪካን ግብረሰዶም ስለፈቀደች ሀገራችን ይፈቀድ ማለት አትችይም አይደለም ሌላ የመኪናን ህግ ስታወጪ ከሀገሪቷ የመንገድ ሁኔታ ጋር አያይዘሽ ነው ልታወጪ የሚገባውና ቁማርን ይሄን የመሰለ እኩይ በሃይማኖት ተቀባይነት የሌለውን ትውልዱን እያጠፋ ያለውን ሱሰኛ የሚያደርገውን ገንዘብ እንድሰርቅ የሚያደርገውን ዘራፊነት ሌብነትን እንደ ህጋዊነት አድርጎ ሲነጋገሩ ስታይ ታፍራለሽ ልክ ዘመርኩን የጮሆን ጮት እኮ መንግስት ነበር መጮህ የነበረበት ቁማር ቤትን ማጥፋት የነበረበት ግን ቁማር ቤትን የሚያስፋፋው ማን ነው ሺሻ ቤትን የሚያስፋፋው ማን ነው ሴተኛ ዳሪነት እንዲስፋፋ የሚያደርገው ማን ነው እነዚህ ነገሮችን ስታይ የመንግስት ቸልተኝነት ነው እነዚህን ባህልን እፍረትን ማንነትን ኖርማልትን ነቅሎ ራቁት መሄድን ስድነትን በዘፈኖቻችን ውስጥ የ66ን ምልክት መግለጥን መትከል አለበትም አሁን ሰው የሚያስፈልገው መጀመሪያ ምንድነው ነው ገባሽ ከችግኝ በላይ የሚያስፈልገው ሰው አሁን ሰላምን መትከልን ነው በረከትን መትከልን ነው ኑሮ መረጋጋትን ነው ፍቅርን መትከልን ነው ይሄ ነው የሚቀድመው እንጂ ችግኝ በችግኝነቱ ምን ትጠያለሽ ዛፍን እንዴት ትጠያለሽ አይ ገኔቱ ይቀደም ነው ዝንጀሮ መጀመሪያ መቀመጫ አይደል ያለችው
መጀመሪያ ሰው ማይ ሰላም አገኘ ወደ ክፍለ ሀገር ለመሄድ ማይ ሰላም አገኘ ካንድ ቦታ ወደ አንድ ቦታ ለመዛወር ማይ ሰላም አገኘ ጆሮ ከጥይት መስማት ድኗል ወይ ንብረት የወደመ ሰው የሞተ የተፈናቀለ ደም እንደውሃ እየፈሰሰ ባለበት ሰዓት ላይ ችግኝ ልትቀልብቴ ጫዋታ ነው የሚሆነው መጀመሪያ ሰው ላይ ስትሰሪ ነው ሰው ራሱ ችግኙን ይጠብቃል ችግኙን ይተክላል ፖለቲካ ማድረግ የለብሽም ችግኝን መትከል ውሸት መዋሸት የለብሽም እን ቢሊየንስን ተክላለን ብለሽ የማይሆነውን ውሸት መዋሸት የለብሽምና መጀመሪያ ስብእናን እንትከል መጀመሪያ ፍቅርን እንትከል መጀመሪያ ኢትዮጵያዊነትን እንትከል መጀመሪያ መለያችን አንድነታችን የሆነችውን የድል ሰንደቅ ዓላማችንን እንትከል ከዛ በኋላ ችግኙን መትከልን መጣለን እንጂ ግብረሰዶምን ያስፋፉ ችግኝ ተክላለው ማለት ለኔ ቀልድ ነውና ፍጹም ሊሆን አይገባም አንበሳን ያጠፉ ፒኮክን ግብረሰዶምን መለያው ነውን ማስቀመጥ ለኔ ይሄን ንቀት ነውና ፍጹም ትክክል ያልሆነ አካሄድ ነው በጊዜው ጊዜ ግን እግዚአብሔር ነገሩን ያስተካክለዋል ሌላው መመር እናንተ እንግዲህ በዚህ ዙሪያ ላይ በጣም እየሰሩ ያሉ ሰዎችን ወይም ደግሞ ጉዳዩን ያስፋፉ ያሉ ሰዎችን በተደጋጋሚ ስታስጠነቅቁ ነበር እናንተም በተለያዩ መድረኮች ላይ እርሱም በሰፊው የጮሁበት ጉዳይ ነው እንደውም ካላረፋችሁ አጋል ለናጋል እናጋልጣችኋለን እባካችሁ ከስራችሁ ከመታደርጉት ነገር ታቀቡ ወደ ራሳችሁ ተመለሱ ካልሆነ ግን ለማጋለጥ እንገደዳለን የሚሉ ዛቻዎችንም ድረስ ደርሳችኋል ለመታገል እነዚህ ሰዎች አለመጋለጣቸው ግን ከዛ በኋላ ምን አልባት እነሱን አጋልጦ አለመስጠታችን ነገሩን አላባባሰውም ወይ ምን አልባት ብናጋለጣቸው ማን ምን ያመጣል አሁን አንዱ ሚኒስትር ከሌ ነው ብለሽ ምን ታመጫለሽ ለማን ነው ተከሽው ቀላል እኮ ነው እኔ መረጃ ልስጥሽ አንቺ አጋልጪ መታመጪው ለውጣለ ወይ ከመስደብ ወይ ዘለለ ምን ያመጣል ማምጣት ያለብን ምንድነው ተደራይተን መጀመሪያ ህጉ እንዲለወጥ ማድረግ ነው ህጉ እንዲሻሻል በተም ህግ የለም ህጉ ራሱ የተሳሳተ ነው ሁለተኛ በህግ አፈጻጸም ላይ ተቀመጡትም የተሳሳቱ አንዳንድ ሰዎች አሉ ለማን ነው የምትከሽው አሁን ጋዜጠኞች ተከሰው ዳኛው ጋዜጠኞችን ቀድሞ የሚያሳድዱ ለማን ነው አቤት የምትዩ ይግባይ ለክርስቶስ ይላሉ እኮ አባቶች በመድር ስለሚጠፋ ነው ዳኝነት ስለሌለ ይግባይ ብት ይጥቀም ስለሌለ ይግባይ ለክርስቶስ ይላሉ ለማን ነው አሁን ሰውን እከሌ እንዲህ ነው ይሄ እኮ በጣም ቀላል እኮ ነው ይሄንን እነማን ናቸው የሚለውን ለማወቅ እኮ በጣም የሚከብድም አይደለም እንዴ ዘፋኝ ሆኖ መሳሪያ ተማዘዙበት ሰው እኮ አለ የኔ ሚስት ነው ሸረተ ላይ ይታወቃል ዘፋኙ ምንድነው ግን እኔ ለእሱን እከሌ ነው ብል ኦራል ሴክስ እኮ መኪና ውስጥ የሚያደርገው ዘፋኝ ሰው የሚያጨበጭብለት አለ እንደውም ሬምቦ ነበር የሚያደርገው እዛ ህይወት ውስጥ እኮ ያሉ ሰዎች ከነ ከሌ ጋር ነበር ይሄን የምናደርገው ብሎ እኮ የሚሰጡሽ መረጃ አለ እነ ከሌ ናቸው ብለሽ ተናግረሽ ምንድነው የሚመጣው ለውጥ ነው ለምንድነው ከስሩ መስራት ማንፈልገው ከዛ ስንሳደባለን ከሌ እንዲነው አንልካ እንደወጡ እኮ ጭራሽ እነሱ ራሳቸውን እየገለጡ ወጡ እነ ሮቤል ግብረሰዶም ቁንጅና ውድድር ይወዳደሩ በአደባባይ የነበሩት ወጡ ሌሎቹም አሁን እጾታቸውንም ቀይረው ምንም ብለው ወጡ ሰደብናቸው ምንድነው ለውጡ ለምንድነው አንኳሩ ላይ የማንሰራው ነጥብ ይገብቶሻል አንኳሩ ማለት ምንድነው ተደራጅተን ልክ እንደ ስለ ኢትዮጵያ ዝም አንልም ሌላም በርካታ ተቋማት ተደራጅተው ተጠናክረን ህብረት ፈጥረን የሃይማኖት አባቶችን ይዘን ህጉ እንዲቀየርና እንዲጠብቅ ልክ እንደ ዩጋንዳ ህግ ለምን አናደርግም ገባሽ የዩጋንዳ መሪ ህጉን ጥብቅ ሲያደርጉ የኢትዮጵያ ባለስልጣን ሆና የተቃወመች የለችም አነጋገሯ ገልጧታል አይደል ምንድን እኔ ጾታ እኔ ወይዘሪትም ወይዘሮም አይደለሁም ያለችው ባለስልጣን የለችም ምን አመጡ ሰሙ ምን አመጡ ስለዚህ አንዱ ባለስልጣን ነገ ግብረሰዶም መፈቀድ አለበትም ቢል በምንድን ነው የምናመጣው እሱ አይደለም ስሜታዊነት መሆን አይጠበቅም ለምን አታጋልጡ ይሄ ስሜታዊነት ለምን አታጋልጡ የሚለው ለምን ገብቶ አብሮን አይሰራም አብሮን ይስራ በቃ መፈክረኔ በጣም የምናደደው እንዲህ ለምን አታደርጎም የሚል የአፍካራቲስት የፌስቡክ አርበኛ አይደለም ያስፈልገው ምን እንስራ እኮ አለን ውስጣቸው ሆነን እንስራለን ለዘመናት እንስራለን እየታገለን እያሳየን ነው እኮ በአፍ እያለን አይደለም
نونا هغوندي كير بالها مست غص بيغاراس غبال لمنغست عندو يهغ غداي نو با ادمي صوتا غدبن يمچرشاو ادمي لك صنو سرات يقرتا كما يسطاچو غوچ مدمر አለበት ብለ يهغ بالمويوچن አርገن منستر مسرابيتوچ ليسرو يميغبا ايهن نو ብለን አገባን ሰላም ሚኒስተር አገባን 8 ወራሽን ከዛ ግንዛይ ማስጨበጫ ፕሮግራም ኤሊያና አደረገን 20 ሚኒስተር መስራቤት ጠርተን 10 ተወካይ ላኩ ከዛ ጭራሽ ሁለት መጡ ከዛ ጭራሽ እንደው ማታደርጎም ተባለን ይሄንን ለህዝብ ስናቀርብ ማን ነው መጥቶ አብረን እንታገል ያለው ይሄንን ብናደርግና ህጉን ብናስቀይር ህጉ ድጋፍ ይሆንሻል ብትከሽ መከለን የሚጠብቅሽ እዚህ ጋር ህግ አለ ከለላ አለ አገኘሽኝ ከለላ አለ ስለዚህ እነሱን የልብ ልብ የሰጠው የሳምንት ጽሁፋችን ነው ምንም አያመጡም በቃ ይጮሃል ይጮሃል ይተዋል ሌላ አጀንዳ ይሰጥሽና ፊድሽን አሁን ታያለሽ የዛሬ 15 ቀን ስለግብረሰዶም ይረሳና ደግሞ ሌላ ይሆናል እንደዛ ከሚሆን ይልቅ አሁንም ቢሆን በተበራተን ተደራይተን ጠንክረን እንዴ አይልጂ የነሱ የግብረሰዶማን ማህበር 48 አመት እኮ ነው 48 አመት ሙሉ እኮ ያስፋፋ ነው ያለው እኛ ግን አንድ ማህበር አራተኛ አመት ላይ የቢሮ ኪራይ ከፈሉልን የሰራተኛ ደሞዝ ከፈሉልን እያለን ነው እየጮህን ያለ ነው እና ከልባችን ግብረሰዶ ምንም እንቃወም ትውልዱን ማትረፍ አለብን ልጆቻችን ማትረፍ አለባችሁ ይሄ ከእግዚአብሔር ጋር የሚያጣላ ነው ታሪክን የሚያበላሽ ነው ካልን ወቅት አይገድበንም እስከመጨረሻው መታገል ይጠበቅብናልና አሁንም ተስፋ አንቁረጥ አሁንም እንበራታ አሁንም ስሜታዊ አንሁን አንዳንዱ ይመጣና እነሱን መግደል አለብን ይላል ይሄ ሰላማዊ ሰልፎችም እየተደረጉ ነው ግለሰቦች ላይ ተለያዩ ጥቃቶችም እየደረሱ ነው ይሄ ስሜታዊነት መሆን የለበትም ማስተዋል ይጠይቃል በስሜትና በስሌት የተለያየ ነው በስሜት ከሄደን እንጎዳል በስሌት ከሄደን እናሸንፋለን በስሜት ሄዶ መግደል አለብን የሚለው አይሆንም ወይ መስለብ አለብን የሚለው አይሆንም ምን መደብደብም አይደለም አንዳንዶቹ ሲደበድቡም ታያለሽ ይሄ አይደለም እነሱ መግደል መስደብ ማዋረድ ምናም ትልቁ ነገር አስከፊነቱን እግነዛይ ማስጨበጫ በማካሄድ ከዛ ህይወት ውስጥ እንዲወጡ ማድረግ ማትረፍ ነፍስ ማትረፍ ነው የኛ ጥያቄ ሁለተኛ በአላማ የሚሄዱትን ሰዎች ህጉ እንዲዳኛቸው ማድረግ ህጉ ራሱ በተለያየ መልኩ ማድረግ ለምሳሌ የኢትዮጵያ በሶስት የእድሜ ክልል አለ ከ13 አመት በታች ከ13 እስከ 18 ከ18 አመት በላይ የሚላል ይሄንን እድሜያቸው ከ13 አመት በታች የሆኑት ላይ የሚፈጽሙት ምንድነው ቅጣቱ መሆን ያለበት ገባሽ አሁንኛ 25 አመት እድሜ ልክ ጽኑ እስራት ይያለን በእድሜ ደረጃ ህጉ እንዲመሆን አለበት የሚል ይሰራ ነው ጥናት አጥነተን ያቀረብነው አለ ለመንግስት ይሄ ተግባራዊ እንዲሆን ማድረግ ባህል ሚኒስቴር ሊሰራ የሚገባው ገባሽ መደበኛ ስራ መስራት ትምህርት ሚኒስቴር ኮምፕሬሄንሲቭ ሴክሹዋል ኤዱኬሽንን አውጥቶ ግብረገብን እንዲተክል ማድረግን መስራት መቻል አለብን እላይላው ላይ አይደለም ይሄድ የለብን ለብለብ መሆን የለበትም እና ይሄንን ተባብረን አሁንም ካልሰራን ነገ ደግሞ ከዚህ ባሰ ይመጣና ደግሞ አሁንም እንጫጫዋለን ከዛስ በረድላል ተኮሳታችንን ያዳምጥና ደግሞ በረድላል ቀጥሎ ይሄዳል እንደዚህ አይነት ነገሮች መሆን ስለሌለበት እኔ በጣም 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 እንቅልፍ ሳይኖረን 24 ሰዓት ትኩረት ሰጥተን ትውልድን እንታደግ ትውልድ ላይ እንስራ በጋራ ሆነን እንጩህ ነው ማለት እሺ መምህር በተለይ ከዚህ ከድብደባና ከመግደል ጋር ተያይዞ ማናቸውም ሰው እንግዲህ ይሄን ድርጊት እንዲደረግ የሚገፋፉ ሰዎች ሶሻል ሚዲያ ላይም በተለይ ቲክቶክ ላይ የሚያነሱ አጥቅሳለች መጽሐፍ ቅዱስ ዘሌዋውያን ምዕራፍ 20 ቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ ይላልና ይሄንን እንደ አስተምሮ ይዘው ነው እንግዲህ በራሳቸው መንገድ ጥቃት ለማድረስ ወይም ነገሩን ከማስቆም ከቀናነት ሊሆን ይችላል እነሱ የተነሱበት ሐሳብ ግን ምን ያህል ያስኬደናል በምዕራፍ 20 ቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽመው ይገደሉ አዝወትረው ነጭ ቀበቶ እንደሚያደርጉ ጫማ ያለ ካልሲ እንደሚያደርጉ ጥብቅ ያለ ሱሪ እንደሚያደርጉ ይሄ ባላቶን ቁርጥ እንደሚያደርጉ ጆራቸው ላይ እንደሚበሳሱ አፍንጫቸው ላይ እንደሚበሳሱ ያቃል እኮ መንግስት ያቃል እኛ ፕሮግራሙ ላይ ስንቀርጽ እኮ ደንነቶች ሁሉ ነበሩ
ያቃሉ ፊልሙን አንጣ ሲሉኝ ፊልሙ ተደምሰስፋል ብዬ ነው ቢያልኳቸው ወርሰደም 3000 አመት እኮ ነው ቀድሞ የነበረ ነው